ሰላም እንዴት አላችሁ ተመልካቾች? ዛሬም በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት በወላይታ በጣም ተወዳጅ ሆነው በመስቀል ጊዜ የሚመገቡትን ሱልሶ የተሰኘ ምግብ ነው። ሱልሶ እንግዲህ ክትፎ እንደማለት ነው። ነገር ግን ከክትፎ በጥቂት የሚለየው ክትፎ ደቀቅ ሲል፣ ሱልሶ ደግሞ ከክትፎ ትንሽ ወፈር ያለ ነው። ስለዚህ ዛሬ እንደ አማራጭ እሱን ይዤላችሁ መጥቻለሁ። ትወዳላችሁ ብዬ አስባለሁ። አብራችሁኝ ነው። ለሱልሶ መስሪያ የሚያስፈልገን ግብአት ቀይ ለስላሳ ስጋ፣ ሚጥሚጣ፣ ቅቤ፣ ኮረሪማ እና ጨው ናቸው። ወደ ስራችን ስንገባ ስጋዬን እንግዲህ ለስላሳ ስጋ ነው ብያቸዋለሁ። ነጭ ካለው መርጣለሁ። ከሌላው ደግሞ እንግዲህ እንደዚህ ከትፋለሁ ማለት ነው። እኔ አሁን እዚህ ጋር ትንሽ ነጭ ስላለው ይሄን እንደዚህ ልቅም አድርጌ ንቅስ አድርጌ ማውጣት ይጠበቅብኛል። እንዴ እንደምታዩት ከዛ በቃ መክተፍ ነው። አይሽታለ በቃ እንደዚህ ማለት ነው። ብዙ ያን ያህል ድቅቅ አርጉኝ ፍጩኝ የሚባል ነገር የለም። ስለዚህ እናንተም እንግዲህ ማድቀቅና መክተፍ የማትፈልጉ ቀን ወይም እንደዚህ ለውጥ የምትፈልጉ ቀን ይሄንን እንደ አማራጭ አድርጋችሁ ተጠቀሙ ትችላላችሁ። በዛውም ደግሞ ምን ይመገባሉ የሚለውን ነገር እንዴት ነው በወላይታ ክትፎ የሚለውን ነገር እንደዚህ እያየን እንሄዳለን ማለት ነው። በቃ አንድ ዙር ነው የምንሄድበት አይቻለ። ሌላ ደግመን መክተፍ አይጠበቅብንም። አሻለ በቃ አሁን ክትፎ ቢሆን ኖሮ እንደዚህ ያዞረን በደንብ አድርገን መክተፍ ይጠበቅብናል ማለት ነው። ከዛም አድርገው ነገር ከዛም ሳህኔ ላይ የምለውስበት ላይ ቅቤ ያርጋለሁ የምፈልገውን ያክል ሚጥሚጣ አረጋለሁ። ኮረሪማም እንደዛው። ጨውንም አረጋለሁ። እለውሳለሁ በደንብ አድርጌ። ስጋ እንደዚህ ቀስ ብዬ እጨምራለሁ። ከዛ በደንብ አድርጌ እለውሳለሁ። ይሄ ያለውን ቅቤ እስኪመጣው ድረስ ነው የሚለወሰው። ሲዋሃድ እየመጠጠው ይሄዳል። እየተበላላ ይሄዳል ማለት ነው። ከዛ ቀምሰን ደግሞ እያየን ጨዋችንም ቅማችንም እናስተካክላለን ማለት ነው። አንድ ተመልካች እንደውም ሰብስክራይበር ምን ብሎኛል መሰላችሁ? ጨውና ደግሞ እየታየ ነው ብሎኛል። በጣም ነበር ያሳቀኝ። እና እኛም እያየን እንግዲህ እንጨምራለን ማለት ነው። በዚህ አጋጣሚ ተመልካቼ እንግዲህ ሁሌ እንደዚህ የሚያስቅ ነገር እየጻፍክ ቀኔን ፈታ እንድታረግልኝ በትህትና ጠይቃለሁ። እንደዚህ ለውሰናል፣ እንቀምሰዋለን። እስቲ እውነት ምንም አያንሰውም፣ ቆንጆ ነው ያለው። ትንሽ እንደዚህ ሚጥሚጣ ባረግበት የተሻለ ይመስለኛል። ከዛ በተረፈ ግን ቅመሙም ቅቤውም ጨውም ቆንጆ ነው ያለው። እንደገና እንደዚህ ልውስ አደርጋለሁ። ከዚህ በተረፈ ደግሞ የሚፈልግ ሰው ካለ በጎን አድርጎ እንግዲህ መመገብ ይችላል ማለት ነው ሚጥሚጣውን።
እንዲያርየ እንግዲህ ከለወስኩት በኋላ እዚህ ጋር ቆጮ አዘጋጅቻለሁ። ቆጮዬንም የበቆሎ ቂጣም አለ። እንጀራም ከፈለጋችሁ ከጎን ማድረግ ትችላላችሁ። እኔ ግን የበቆሎ ቂጣና ቆጮ ነው ያዘጋጀሁት። እዚህ ጋር በመጠኑ የጋለች ጣባ አለኝ። ስለዚህ እንደዚህ ከዛም ከላው ላይ ትንሽ እንደዚህ ቅቤ እናደርግበታለን። በቃ ከዛማ በቃ በጣም ማጣጣም የቀረን እስቲ ልቅመሰው ልበል እንጂ ልክ እንደማጎርሳችሁ ከሆነ ልቅመሰው ብሎ አይደለም። መቆጫችን ደግሞ በጣም ቆንጆ ነው ይታያችኋል። እንደዚህ ስስ አርጌ ነው የጋገርኩት ቆጮዬ ነው በወላይታ ቆጮ ስስ ሆኖ ሲጋገር በጣም በቃ እንደሞያተኛ ነው የምትታየው ሴቲቷ ማለት ነው። አሳስታ ካጋገረች በርግጥ እንደ ድፎ ዳቦ ማርገው እዛው በደቡብ ውስጥ ደግሞ የሚጋገር አለ። በጣም ወፍራም ተደርጎ የሚጋገር አለ። ነገር ግን እንደዚህ በዓል ሲሆን እንደ ባለሙያ እንደ ቆንጆ በቃ የሚታየው እንደዚህ ስስ ሆኖ ማለት ነው። እንደውም ከዚህ የሚሳሳል ሲቀርብም እስከነ ኮባው ነው የሚቀርበው በጣም ከመሳሳቱ የተነሳ ማለት ነው። እንደዚህ እንደ እንጀራ ዳጥ ያረጋችሁ ነው ማለት ነው የምትመገቡት። ስለዚህ እኔ በጣም ወድጄዋለሁ። አሁን ደግሞ በበቆሎ ቂጣዬ እንግዲህ ዛሬ የነበረኝ የወላይታ ሱልሶ ይሄን ይመስል ነበር። ያው በጣም ነው የሚጣፍጠው፣ በጣም ቆንጆ ነው። ብዙ ልል አልችልም። ያው ክትፎ ማለት ነው ምንም ልዩነት የለውም። ቅመሙ ሁሉ ነገር የሚገባው ነገር ግን አከታተፉ እንደ አማራጭ በጣም ቆንጆ ነው ብዬ አስባለሁ። እንደነገርኳችሁ ደግሞ ባህላችንን ሴታችንን ሁሉም ጓዳ ገብተን እንግዲህ ብናይ ቆንጆ ነው ብዬ ስላሰብኩ ነው ይዤላችሁ የመጣሁት ማለት ነው። ለዛሬ የነበረኝ የወላይታ ሱልሶ ይሄን ይመስል ነበር። ሰርታችሁ እንደምትጠቀሙበት ተስፋ አደርጋለሁ። በተረፈ አዲስ ሆናችሁ ለቻናሌን ሰብስክራይብ እያደረጋችሁ ቻናሌ ቤተሰብ ሆኖ የደወል ምልክቱን ደግሞ መጫን ኦል የምትለዋን ነካ እያደረጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ። ሱልሶን ከወዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ መልካም የመስቀል በዓል ይሁንልን። ሰላም፣ ጤና፣ ፍቅር ከኛ ጋር ይሁን። ባይ ባይ።